ይህ ሰርተ ብላ የተሰኘው የፑቲን ሪያሊቲ ሾው ነው። ከቦታ ቦታ፣ ከቀበሌ ቀበሌ፣ ከወረዳ ወረዳ እየተንቀሳቀሰ ድንገት ከምናገኘው መንገደኞች ጋር የምናሳልፈው የምግብ ማብሰል ሂደት ለልጅ የሚሆን ሳንድዊች ፈልጌ ነበር። ዙሪያውን ካሜራ ላይ አይታይሽም? እዚህ ጋር ከተደረደሩት ቁጥሮች ውስጥ ከአንድ እስከ ስምንት አንድ ቁጥር ምረጥ። እሺ፣ አንድ ወደ መድረኩ። 20 ደቂቃ ተሰጥቷቸዋል። አር ዩ ሬዲ? እንጀምራለን። ጨዋታችን ይቀጥላል። ርቦ ያውቃል? ርቦኛል። ምግብ በላው? በደንብ። የሚያሸልሙ ጥያቄዎች ወደ እናንተ እናዘንባለን። ኡካምሳ የምን ሀገር ምግብ ነው? መገመት ትችላል? እንደ መጀመሪያ ሳውቀው የአይላሽታ የጉራጌ ከተመልካቾች መሀልም ይቻላል። እነሞ ወሎ ወሎ። ደቂቃችን እያለቀ ነው። እንዲህ ይደረጋል። ቢያንስ ጫው ቢያንስ ጫው ተጠናቋል። የሚሸልምበት ሰዓት ደርሰናል። 11 እንዴ! ለጣፈጠሽ ምግብ ማን ይሰራ ይመስላል? ወጣ ለማገኝ ለኒሁ